ሰላም እንደምን አላችሁልኝ ውድ ተከታታዮቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ ምርጥ የሆነ ልዩ የሆነ ለጉፋን ፍቱን የሆነ የብርቱካን ሻይ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁን ከኔ ጋር ቆዩ ብዬ ስልካበስኳችሁ። አሁን ወደ አሰራራችን የብርቱካን ሻያችንን ለማዘጋጀት የሚያስፈልገን ግብአት እንደዚህ እንደምታዩት የብርቱካን ጁስ ተጨምቆ የተዘጋጀ ወይም ደግሞ ታሽጎ የሚሸጠው መጠቀም ትችላላችሁ። ኦሬንጅ፣ ብርቱካንና ዝንጅብል እንዲሁም ደግሞ ቀረፋ ወይም ደግሞ ሲናመን እንጠቀማለን። እነዚህ ግብአቶች በጣም ልዩ የሆኑ ለጉፋን ፍቱን ማለት ነው። የብርቱካን ጭማቂያችንን ወደ ድስታችንን እንገለብጥና ወደምናፈላበት እቃ ላይ ከዛ በኋላ እንዲህ በምታዩት መልክ ብርቱካኑን ክትፍ እናደርገዋለን። እንዲሁም ዝንጅብሉን እንከትፈዋለን። ከዛ ደግሞ ሲናሙን እንደዚህ አጥበን እናዘጋጅና ብርቱካናችንን ቀጥታ እንጥደውና ምንድነው የምናደርገው? ከትፈን ያዘጋጀነውን አንድ ብርቱካን እንጨምርበታለን። እንደዚሁም ዝንጅብሉን እንጨምርበታለን ማለት ነው። እንግዲህ ብርቱካኑ በቫይታሚን ሲ የበለጸገ ነው። ብዙ ጊዜ አቅም ሲያንሰን አቅም ሳይኖረን ሲቀር በጣም አቅም እንዲኖረን የሚያደርግልን በዋናነት ለጉፋን ደግሞ በጣም ቫይታሚን ሲ በጣም አስፈላጊ ነውና ፍቱን የሆነ ማለት ነው። እንዲሁም ቀረፋውም አለ፣ ጅንጀሩም አለ። በውስጡ ደግሞ በዝንጅብል ውስጥ ያለው ብዙ ንጥረ ነገሮች ደግሞ ጉሮሯችን ላይ የተለያዩ እንደዚህ የመብላት የመቁሰል ነገር እንደዚህ በቃ የማመም ነገር ለሚሰማን ነገር በጣም ፍቱን የሚያደርግልን ማለት ነው። እንደ ባክቴሪያ ያለ ነገር ጉሮሯችን ላይ ያለውን በቀላሉ እንዲወገድ የሚያደርግልን ማለት ነው። ቀረፋውም እንደዛው ማለት ነው። ከዛ አንድ ላይ ሁሉንም በደንብ አድርገን እናፈላዋለን ማለት ነው። የብርቱካን ጁሱን፣ ዝንጅብሉን፣ ቀረፋውንና እንዲሁም ብርቱካን ቆራርጠን ያዘጋጀነው ማለት ነው። ከዛ እያያዘን እንደዚህ በደንብ እንዲፈላልን እያያዘን ብርቱካኑን ቀስ እያልን ጨመቅ እናረጋታለን። የውስጡ ያለው እንዲወጣ ማለት ነው። ብርቱካኑን ከነልጣጩ ዝንጅብሉን ከነልጣጩ በደንብ ንጹህ አድርገን ካጠብን በኋላ ምንም መላጣ ያስፈልገንም ዝም ብለን ከትፈን ጨምረን መጠቀም እንችላለን ማለት ነው። እኔም በእንደዛ መልክ ነው ያደረኩት። የእውነት ሰሞኑን እኛ ጋር በጣም ቅዝቃዜ ያለ ከምነግራችሁ በላይ በጣም ቀዝቃዛ ነውና በቀላሉ ሁሉ ሰው ጉፋን ይይዘዋል። ደግሞ የሚይዘን ጉፋን በሚገርማችሁ ሁኔታ በጣም ጉሮራችንን ይዞ ዝግት የማድረግ ነገር ከዛ በኋላ በቃ ዝም ብሎ እንትን ማለት ነገር አፍንጫችን የመታፈን ነገር አለውና እንደዚህ ያለውን ነገር እዚህ ጋር እንግዲህ አፍንጫችን ጋር መታፈን ጉሮራችን ጋር ደግሞ መታመሙ በራሱ የባክቴሪያ ጥርቅም ወይ ደግሞ የባክቴሪያ መከማቸት ነውና እንደዚህ ያለውን ነገር እንደ ዝንጅብል እንደ ሲናመን ያለው ነገር በቀላሉ ከላያችን ከኛ ላይ እንዲወገድልን ወይ ደግሞ እንዳይኖር ይረዳናል ማለት ነው። ከዛ እንደዚህ አንድ ላይ ሁሉንም እንዲፈላ እናደርገዋለን ማለት ነው። እዩት፣ አብሮ በደንብ ስናንተከትከው የዝንጅብሉ ጣዕም በጣም ይወጣል። እንዲሁም የቀረፋውም ጣዕሙ በደንብ ይወጣል ማለት ነው። አንድ ላይ አብሮ ከብርቱካኑ ጋር አንድ ላይ ባላንስ የሆነ ጣዕም ይሰጠዋል ማለት ነው። እንግዲህ በደንብ እንደተከተከልን በኋላ እናወጣዋለን ማለት ነው። ከዛ በኋላ እዚህ ጋር እንግዲህ ማር እናዘጋጃለን። ማር በጣም አስፈላጊ ነገር ነው። ሰውነታችን ሙቀት እንዲሰጠን በሙቀቱ አማካኝነት ከትኩሱ ነገር ጋር አንድ ላይ ተደባልቆ በደንብ ጉፋኑን ከላያችን ላይ እንዲወገድ ያደርግልናል ማለት ነው። እንዲሁም ደግሞ በማር ውስጥ የሚገኘው በቀላሉ ባክቴሪያን ሊያጠፋ ሊገድል የሚችል በውስጡ ባለው ንጥረ ነገሮች አማካኝነት እሱም በጣም ጥቅም ያለው ነገር ማለት ነው። ከዛ በምታዩት መልክ በማጥለያ አድርገን እናጠለዋለን ማለት ነው። ዝንጅብሉን፣ ብርቱካኑን እንዲሁም ደግሞ ቀረፋውን እንዲጠል እናደርገዋለን ማለት ነው። እንዲጠል ካረግን በኋላ ወዲያውኑ ማራችንን እንጨምራለን። ማሩን እሳት ላይ አታንተክትኩት። ልክ ካወጣችሁ በኋላ ልጠጡ ስትሉ ጭምር አድርጉና አማስላችሁ ተጠቀሙበት። አንድ ላይ ማሩን ማፍላቱ እሳቱ ላይ ብዙ ያለውን ጥቅም እንዲጠፋ እናደርገዋለን። ስለዚህ በእንደዚህ መልክ አድርገን ብንጠቀም የበለጠ ከማሩ ላይ የምናገኘውን ንጥረ ነገሮች እናገኛለን። ከሻዮቻችንም ላይ የጨመርናቸው ግብአቶች በጠቅላላ ለኛ ለጉፋናችን ፍቱን የሆነ በቃ መድኃኒት በሚባል ደረጃ በሉት። በቃ ብዙ ጊዜ ጉፋን ከመድኃኒት የበለጠ በእንደዚህ ያሉ በተለያዩ ትሪትመንቶች በምናደርግበት ጊዜ ነው ጉሮሮ ህመማችንን የአፍንጫ ህመማችን ሁሉ በቀላሉ ከኛ ላይ ልናስወግድ የምንችለውና በዚህ መልክ ይዘን ብርቱካናችንን ከትፈን ስላይስ አድርገን በእንደዚህ መልክ ዲኮር አድርገን በእንደዚህ መልክ አድርገን እናቀርበዋለን። ከዛ በኋላ እንግዲህ መጠጣት ነው ማለት ነው። እዩት እንዴት ቆንጆ ነው ልነግራችሁ አልችልም። የእውነት ሰርታችሁ ሞክሩት። በጣም እኛ ጉፋን ሰሞን በጣም ስንቸገር በቀላሉ በቤት ውስጥ በእንደዚህ እያደረግን ነው አቅማችንን
እንግዲህ ያቅም ማነስም ነው ለጉንፋን ያቅም ማነሳችንን በቀላሉ የመለስ ነው። እንዲሁም ደግሞ ከጉንፋን ደግሞ የዳን ነው በዚህ በምታዩት በኦሬንጅ ወይ ደግሞ በብርቱካን ሻይ አማካኝነት ነውና ሰርታችሁ ሞክሩት፣ ትወዱታላችሁ። ሀሳብ አስተያየት ካላችሁ ኮሜንት መስጫ ላይ ጻፉልኝ። ለኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮሜንት በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮሜንት እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ የእውነት ሰርታችሁ ሞክሩት። ቀላል የብርቱካን ሻይ ለጉንፋን ፍቱን የሆነው አሰራሬ በድጋሚ ይሄን ይመስላል። አሰራሬን ከወደዳችሁት ላይክ ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያል